ይደነቅ ነበር በቀርቡ ለቅሶ ነበር እንዴ ለል ነበር ይደችበት ፍላጎቷን በቃ ፍላጎቱ አላት በነገራችን ላይ ጎበዝ ልጅ ነሽ በጣም በጣም ነው ወደድኩ ተሰራሽን ስለ ይሄ ልጅ እንደውም ሲስቅ ራፍ እንዳትረብሻት በዚህ ድሜ አጓነባበስ አጠባበቅ ማን ይሄንን ያዘጋጀል ላንቺም የሆኑ ሰራዎች እያደረን ካሉበት ትሰራለሽ ምንም ችግር የለም ወይኔ ማንድዬ አልሰማሁም ለኔ ባርገው ማንድዬ ለኔ ብቻ ማንድዬ ጎረቤቴ ማንድዬ ሰላምተኛዬ ማንድዬ እንደምን ነካ እንደምን እንጅ በለው ልጆችን ሜዳ ለቤት ነው እሺ ይቀመጣሉ ለመሆኑ ታሞ ነበር ጭራሽ ሆስፒታል ገብቶ ለመሆኑ ምኑን ነው ያመመው ጉበት ኧረ ቢጫ ያንን ጠይ ተወደው ነበር አጠጣ እንዳልኩ ማንዴ ጉበትን በተንከው አፈሩን ገልበገለው ነፍስን በገነት ያረዱ በሉ እንግዲህ እናንተ እዛ በለጽናችሁ ስላዳምጣችሁ ነው ቤትሽ ታውቂያለሽ ሰብሊ አላውቅም ማን ያሳየሽ የማረቧን ነገር በተለይ ያሳየሽን ሰው በጣም አውቅ ፈልጋለሁ ማን ይህንን ያዘጋጀልሽ እህቴ ታላቅ እህት አለችሽ ኦኬ እሷነች በሙሉ ታሪኩንም የነገረችሽ የሚደረገውንም የነገረችሽ በነገራችን ላይ ጎበዝ ልጅ ነሽ በጣም ነው ወደድኩት የሰራሽውን ስለ ይሄ ልጅ እንደውም ሲስቅ ረፍ እንዳትረብሻት ሳቋን እንዳታመጣው እያልኩት አንቺ እናቴ ምንም ሳቅሽም አልመጣም ቆንጆ ነው የሰራሽው እኔ በእውነት ከሆነ ወድጀዋለሁ እንዴት አየሽ የሰራችው ቤት ደግሞ የበለጠ ነው ያው እዚህ ላይ እኛም እንፈራለን እንኳን እሷ ቤት የበለጠ ትሰራለች አዎ ከዚህ የበለጠ ትሰራ በጣም ፍላጎቱ አላት እና ለዛ ነው ያመጣኋት መጀመሪያ እንደውም እንትን ካልተወዳደርኩ ብላ ህጻናቶች ላይ ቀርባ ነበር ከዛን እሱ ብንጠብቅም ቴሌግራም ላይ ወንድሟ ቢያይም የለም አሁን ደግሞ እናንተ ሲደወል እህቷ ስልክ ቁጥር ወስዳ ነው እንትን ሲል ማስታወቂያ እንትን ሲል ማለት ነው ደወልንና እንትን አስመዘገበቻት እኔም ያው ፍላጎቱ ስላላት ከጎኗ ለመሆን በቀደም ይዣት መጣሁ ዛሬም ይዣት መጣሁ ምን ትሰራለች ቤት ውስጥ ታለንቷ እንዳላት እንዴት አወቃችሁ ምናልባት ይህንን ዝግጅት ለሚከታተሉት እናንተ በሰባት ዓመቷ እችል ታለንት አላት ወደዚህ ሙያ ብትገባ ነው ጥሩ እንድትሉ ያስቻላችሁ ምንድን ነው እገዛችሁን እያደነቀ ፍላጎቷ ነው በቃ ፍላጎቱ አላት በቃ የምትፈልገው ይህን ዳንስ ትፈልጋለች ተዋናይ መሆን ትፈልጋለች ትሰራለች ትንንሽ ነገር ቤት ውስጥ የሆነ ነገር አይታ ሚቴት ታደረጋል ምንድ ታደረጋል እስቲ ቤት ከምትሰሪው ነገር ምጨምሪል እቤት ስትሰሪ ከምትወጃቸው ነገሮች እቤት መስራ ወደው በጣም ወደው መደነስ ኦኬ ዳንስ ላይ ጎበዝ ነሽ መደነስ ትወጃለሽ የሆነ ነገር አይተሽ መልሰሽ ትሰሪያለሽ ቆንጆ እሺ ረዲት በሳገደልሽኝ እኮ ምን ያሳቀኝ ይመስልሻል ማህረብ አረ እኔ ብዙ ነገር ነው ያሳቀኝ እኔ ያንቺ እንደዛ አድርጎ ራሱ ተቀብሎ ማለት ከባድ እኮ ኢሚቴት ማድረግ በጣም ከባድ ነገር እኮ ነው
بزيدمي أغنبابس أطبابك ساعات أطبابك دمو يلوات هالكو كتش بي بك يبك علي بك علي سلوات كتش أشي الشالات شو لكا بطيال هاتة تام أنين دو عايتها مسلوين بطام دي دنك نببرا بكربو لقصو نببرا دي لن نببرا يدي تشبت هين بس جن أصلا نتوشم دمو يعنين ساتسي مسراتش بطام ترونا غرنو بميكا ترونا موسيت ماشي إنزي مياسك ليلا نغريزوشنين دمو ماشي بطام رقتان يعني አንቺ ገና ትንሽ ልጅ ነሽ በጣም ምታድጊ ልጅ ነሽ እኔ አንድ ነገር ብቻ ነው ቃል ምገባልሽ አንቺ ጎበዝ ተማሪ ከሆንሽ ማለት ነው ይሄኛው እኔ ያሰራሻለሁ አንቺ ጎበዝ ተማሪ ከሆንሽ ሀ እሺ እንስማማለን በዚህ አ ጎበዝ ተማሪ ከሆንሽ ግን ሀ ትምርተሽን በማይነካ መንገድ ላንቺም የሆኑ ሰራዎች ያደረን ካሉበት ትሰራለሽ ምንም ችግር የለም ታገኝተሽ ነው እንዴ አንቺ ነው መሰለሽ ልጅ በርቺ የምቀጥለው ቆንጆ ነገር አዘጋጅ እሺ ሼኒ ቆንጆ እድገበይልኝ እሺ ሰላም ነው ከተረት ተረት ድርጎ መሞገትን ባትውድ እኔ ካንተ መልስሻለሁ አዎ እኔ ካንተ መልስሻለሁ ማቼም ላንተ ወሬ አይገድም አስጨንቆ አያስጠብብም ከጀርባም ላብ አያፈልቅም መልስ ቢጠየፍ ሊናፍ የዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቦጊዳን ተወላግዶ ከልጅህ ማንን ጥያቄ ምላሽ ተካክዱ ቢሆንም ያለው ቀኑ አበው መጠየቅ አይከብድም አሉ እስቲ ልጠይቅ ያንተ ማን ነው አባቴ አባት ስልጣኔን ቀድሞ የማለደ በማይነቅዝ ግዙፍ ግብሩ አዲስ ብርሃንን ይቀደደ ያ ባየር በረራ የምታየው ተአምር ባልተጸነሰ ቴክኖሎጂ የማይጠፋን ቅርስ ያኖረ ያክሱም ያ የላሊበላ መቅደስ ፈልፋይ ያክሱም ሐውል ጠራቢ የጣናን ደብር ደባሪ ያረረን ግንብ ገንቢ ያ ስልጣኔን ቀድሞ የማለደ ማይሙት እውን አንተ ነው ለደ አባቴ ይሙት እንዳትለኝ አባቴ ይሙት እንዳትለኝ አንተን ሲወልድ ነው ሞቱ ትጉ ወራሽ በማጣቱ ቦዩ በመገደቡ መንገዱ በመገታቱ የሱ ረፍት የርሱ ረፍት ሞት አይደለም አንተን ሲወልድ ነው ሞቱ ነገ አንተ የወለድከው ልጅ ይጠይቃል አዎ ላሊበላ እንዴት ተሰራ አክሱም እንዴት ቆመ ቢልህ በግመሮ ብለ ነገረው መሬት ፈንቅሎ ወጥቶ ተአምር ነው ይበለርሱ በተአምራት ተቃንቶ እንዲህ ሳትሞት ሞተ ቢያይ ከመላእክት ተርታ ስታስገባበት ምድራዊ ጥራቱን ክደ ያን ጊዜ ነው ለርሱ ሞቱ አዎ ያን ጊዜ ነው ለርሱ ሞቱ ቢሞትም ዳግም ሞቱ ሺህ ጊዜ ስለ ታላቁ አብሪታንያ ውዳሴ ከንቱ ብታነበንብ እኔም ስለ ኢትዮጵያ ማንነት አረ ስለ ህዝቦቿም ሀያልነት ከእጄ መዳፍ ሳትወጣ አባቴ ይሙት ከጄ መዳፍ ሳትወጣ አሳያለሁ እሺ አናንያ እንዴት ነህ እግዚአብሔር ይመስገን ጥናቱ አላለቀችም አላለቀም የቃል ጥናቱ እንዴ አልቋል እርግጠኛ ነበርክ በመሃል ቆረጥ የሚልበ ምንድነው አይ ምናልባት የፖዝ ስቴፖቹ በስተውብኝ ይሆናል እንጂ
አድም ጥናቱን ጨርሻለሁ። እኔ እንደዛ የተሰማኝ ለመሰለ ሌላውን ነገር ሲያደነቃ ማህ ነገሩን ለመፍታት እየሞከርኩ ነበር። ሰውነተ በደም ተዘዝ ይችላል ድምጽ ሃሽ ቢኖረው ምሽ መሰራት የሚችል ነገር ነው ፕሮጀክት መደረግ ይችላል ምናምን በፍለከው መጠን እና ይሆን የሆነ ሳለ ይመጣል ልክ የቃል ተናደ ደሙ አንዷ ቃል ትዝ ስትልሽ የሆነ አንጓት ጨርስልሽ ይለ ሶ ከዛ የሚቀጥለው ማሰብ ሲጀምር ፐርፎርማንሱ ቀስቀስ ይላል እና እንደዛ መሰለኝ አላቅም እሱ ካልሆነ እሱ ላይ አንተ እርግጠኛ ሆንክ ሌላ አይደንቲፋይ መደረግ ያለበት ነገር አለ ማለት ነው ወይ ስቴጅ ላይ እንዴት እንደምትሰራው በደማል ተለማመድከም ይሆናል ቁጭ ብለ ወይ ይሆናል የተለማመድከው ምናምን አላቅ የሆነ ያልተሟላ የሆነ ነገር አለ እሱን አሁን ትንሽ ኮንቨርሴሽን ብንፈጠር እናገኘዋለን በርግጠኝነት እንዴት ነው የተለማመድከው ወይ ምናምን የሚለውን ብናቀው ማለት ነው አለ የሆነ ፖቴንሻል ይታየኛል እሱ ግን ጥንቅቅ ብሎ ባለው ደረጃ የሆነ ሌቭል ላይ ጥንቅቅ ብሎ አልገዛንም ገብቷል ሐሳብ ያረለ የቱ ጋኖ ችግሩ እንዳለ ለእንግዲህ አሁን እንዳልኩ ነው አሁን አንደኛው የኔ ጥርጣሬ የነበረው የቃል ጥናት ካላለቀ የሚቀጥሎቹን አንጓ ያሰብክ ከሆነ ያው መቆራረጡ ይኖራል በሐሳብህና በፐርፎርማንሱ መካከል ማለት ነው አለበለዚያ ደግሞ ያጠናን ቴክኒክህን በደንብ አስቦ እሱን እርግጠኛ ከሆንክ አንተ ለምሳሌ ብዙ ጊዜ ሰዎች ቁጭ ብለው ሪሄርስ ያረጉታል በቃላቸው ይሉትና በሐሳባቸው መድረኩ ላይ እንዴት እንደሚሆን ያስቡታል አንድም ቦታ ላይ ቆሞ ሳይሰሩት ማለት ነው ግዴታ መድረክ ማግኘት ላይ ተጠበቀባቸው ይችላል ከዛ በኋላ ምን ይፈጠራል መድረኩ ላይ መጥተው ይሳፋቸዋል እንዴት እንደሚያረጉት እንዴት እንደሚሆን ይጣፋልና የሆነ ያልተዋደ ነገር ይታየኛል ግን ተስፋ ማረገው ነገር ምንድነው በደንብ አቀም አለ አንቲ ያለውን ነገር በሙሉ አግር ያረካሉ ምን እንደፈረሰብ ለምን እንትወጣ እንደነበረ ከካራክተር ስለምትወጣ ነው ረብሽኝ ነበር ማል ማለ ምትጣባቸው ቦታዎች ነበሩ ግን እንደዚህ ዙር ማይ ማለት ከእንደ ማለት እኔ አስቤ የመጣሁት ነገር ነበር ማለት አሁን እንትን ስላሉ እንጂ እዚህ ጋር ወንበር አምጥቼ ለምን ታላላስ ገባህ ወንበር እሱ እንትን ስላላልኩኝ ነው ስላላሰብኩ የሆነ ነገር አለ ግን አስቤ የመጣው ወንበር አስቀምጬ ፈራስት ገባ ይወል ግን የሆነ ችግር እንዳለ ይገባናል የሆነ ያጠናህበት መንገድ ይሁን ያጠናህበትን የኛው ምን ያልተሟላ ይሁን ግን እሱ አደጋ ውስጥ ይጥልሃል ነው ገብቷል አይደል አሳብ ለሌላ ጊዜ ነው አይደል አዎ ለአሁን እኮ አሁን እኮ ጥሩ ነህ እንደ እንደ ዙር ማለት ነው ያለው ተወዳዳሪ ምን አይነት እንደሆነ አናቀም እንጂ የሆነ ፖቴንሻል አይተናል ያንንም ፖቴንሻል ባናይ ጥሩ ነው በርታ ብለን እንሸኛ ይሄ ሁሉ የተወራው ዘፈን ይስጥ ሌላ ጊዜ የመምጣት እድል ካለ ወይም ሌሎች ዙሮች ላይ መገናኘት እድል ከፈጠረን ግን የተቆራረጠው ነው ይኸውልህ አሁን ለምሳሌ አንተ በወንበር ተለማመጃለሁ አልክ ወንበር ስጡኛል አልከም ወይ ማል ተጠቀምከው ይሄ ወንበር በእናንተ እናንተ ጋር የሚገባ ወንበር ነው ወንበር የሚፈልግ ሰው የሚገባለት ነው በቃ ይዋል እነዚህ ነገሮች ቲንኪንግ ነው እነዚህ ለምን ክሪያቱም አንቲ ወደ ቃል ጥናቱ ሄደው እነዚህ አንተ ያሳስብክ ነው ወንበሩ ማጣት ያሳስብ ነው ከካራክተር ፍሎ አርገ እንደልብ ቡም አላልከም አገኘኛ አይደል ያን ፊክስ ላደርግ ነው እንደዚህኛው ዙር መልካም ነው በርታ